በጣም የሚያሳዝንና የሚያስደነግጥ ነው። ኢንጂነር ስመኘው በቀለ አንድ ግለሰብ ብቻ አይደሉም፣ ሙሉ ኢትዮጵያን መወከል የሚችሉ ታላቅ አባት ናቸው። በጽንፈኞች አማካኝነት እኚህ አባት መገደላቸው ሙሉ ኢትዮጵያን ሕዝብ አስቆጥቷል። በጣም የሚያሳዝን ነገር ነው። የተጀመረው የህዳሴ ግድብ ግንባታ በምንም አይነት መንገድ የማይቆምና የሚቀጥል መሆኑን በዚህ አጋጣሚ መላው ሕዝብ ሊነግራቸው ይፈልጋል። ምን ብዬ እንደምገልጽልሽ አላቅም። የእሳቸው ሞት በጣም ክፉኛ ነው ያስደነገጠ። ይህ ሀዘን ማለት ለቤተሰቦቻቸው ብቻ አይደለም፣ የመላ ኢትዮጵያውያን ሀዘን ነው። የህዳሴ ግድብ ብዙ የለፉ አባት ስለሆኑ ኢንጂነር ስመኘው ከዚህ በተሻለ እሳቸውን ለማስታወስ እንዲመቸን የተሻለ እልና ተነሳሽነት ነው እየተሰማኝ ያለው። ከዚህ በፊት የተወሰነ ነገር አድርገናል። አሁን በብዙ እጥፍ የማድረግ ፍላጎት ነው ያለኝ። በእሳቸው ሞት የተሰማንን ቁጭት እንዲሁ በእንባ ብቻ በለቅሶ ሳይሆን እሳቸው የጀመሩትን ተግባር ዳር ለማድረስ የተጀመረው ህዳሴ ግድብን ፍጻሜ እናደርሳለን። ይህም ደግሞ እያንዳንዱ ኢትዮጵያዊ በቁጭትና በእል ተነሳስቶ ስራውን ያከናውኛል ብዬ አስባለሁ። ሙያው ስራው ለሀገር የሚተርፍ ስራ ሰርቶ ስለሄደ ከሱ መማር አለባቸው። እሱ ያስጀምረውን ስራ ደግሞ በህልና በቁጭት ማስፈጸም መቻል አለባቸው። በተጨማሪ ደግሞ መንግስት እንዲህ አይነት ጥፋት ያጠፉትን ሰዎች የትም የትም ገብቶ አውጥቶ ለፍርድ ማቅረብ መቻል አለበት። ለምን? ሀገሪቱን የሚጎዳ ስለሆነ። መልካም ስራ ለሰራ ሰው አገር ማመስገን ያለባት መሸለምን ያለባት እንጂ ለመልካም ውለታው እንዲህ መሆን የለበትም።